አበባ ጾታዊ መራቦ የሚከናወንበት ቦታ ነው። አበባ ውስጥ አራት ዋና ክፍሎች አሉት። የመጀመሪያው ክፍል የሴቴ አካሉ ሲሆን ካርፐል ወይንም ፒስትል ይባላል። ሁለተኛው ደግሞ የወንዴ አካል ሲሆን ስቴመን ይባላል። አበባውን ደግሞ በጣም የሚያምር ቀለማት የሚሰጠው ክፍል ፔታሉ ሲሆን ሶስተኛው ክፍል ነው። እናም በመጨረሻ አበባን ቡጥ ያለ የሚከላከለው ወይም የሚጠብቀው ሴፓሉ አራተኛው ክፍል ነው። ይሄ ስዕል የሚያሳየን በደፈናው የአበባ ክፍሎች ምን እንደሚመስል ነው። ነገር ግን ሁሉም አበባ እንደዚህ ሊመስል አይችልም። ለምሳሌ አንዳንድ አበባዎች ከአንድ በላይ ካርፐል ወይም ፒስትል ሊኖራቸው ይችላል፣ ወይንም በጣም ብዙ ስቴመን ሊኖራቸው ይችላል፣ ወይም በጣም ትንሽ ስቴመን ሊኖራቸው ይችላል። በተጨማሪ ደግሞ አንዳንድ አበባዎች ልክ እዚህ ምስል ላይ እንዳለው በውስጡ የሴቴ አካልና የወንዴ አካል ይኖረዋል። እና እንደነዚህ አይነት አበቦች ፐርፌክት ፍላወርስ ይባላሉ፣ ወይንም እንከን የሌለባቸው ማለት ነው። ሌላም ስም አላቸው፣ ባይሴክሹዋል ፍላወርስ። ባይሴክሹዋል የሚለው ባይ ሁለት ሲሆን ሴክሹዋል ደግሞ ጾታን የሚያሳይ ነው። ስለዚህ ሁለት ጾታ ያለው አበባ ማለት ነው። በተቃራኒ ደግሞ አንዳንድ አበቦች ወይ ወንዴ አካል ብቻ ነው የሚኖራቸው ወይንም ሴቴ አካል ብቻ ነው የሚኖራቸው። እንደዚህ አይነት አበቦች ደግሞ ኢምፐርፌክት ፍላወርስ ወይም እንከን ያለባቸው አበቦች ወይም በሌላ ስማቸው ደግሞ ዩኒ ሴክሹዋል ፍላወርስ ይባላሉ። ዩኒ ማለት አንድ ማለት ነው። ስለዚህ አንድ ጾታ ብቻ ያለው አበባ ማለት ነው። እስቲ አንዳንድ ምሳሌዎች እንመልከት። ከላይ በኩል የምናያቸው አበቦች የተለያዩ ዝርያም ቢሆኑ አንድ የሚያመሳስላቸው ነገር አለ። እስቲ የሴቴና የወንዴ አካላቸውን እንመልከት። ይሄ በግራ በኩል ያለውን አበባ መጀመሪያ እኔ የወንዴ አካሉን ለመለየት ሞክሩ። ፎቶን ቀረብ ብላችሁ ስታዩ ብዙ ቢጫ ዱቄቶች ታያላችሁ እዚህ ጋር። እነዚህ ቢጫ ዱቄቶች የወንዴ ዘር ናቸው። እና ከስዕሉ ማየት እንደምንችለው ከነዚህ ቢጫ መዋቅሮች እንደረገፉ ነው። ስለዚህ እነዚህ ቢጫ መዋቅሮች የወንዴ አካል መሆን አለባቸው። ስለዚህ እነዚህ ስማቸው ምንድን ነው? ስቴመን፣ ስቴመኖቹ ናቸው። ስንት ስቴመን አለን? 1 2 3 4 5 6 ስቴመን አለን እዚህ አበባ ውስጥ። የስቴመን የላይኛው ክፍል ደግሞ አንተሩ ነው። አንተር በውስጡ ፖለንን አቅፎ ይዟል። አንተሩ ደግሞ ቀጥ አድርጎ ወደ ላይ የሚይዘው ፊላመንቱ ነው። የሴቴ አካሉስ? የሴቴ አካል ደግሞ ዝቅ ብሎ ለብቻው አንድ ክፍል እዚህ ጋር ወጥቷል። በደንብ ላድምቅላችሁ፣ ትንሽ ደብዘዝ ብሏል። እዚህ ጫፉ ነው። ይሄ ደግሞ ቁመቱ ነው። ጫፉ ስቲግማ ነው። ይሄ ደግሞ ስታይሉ ነው። ስለዚህ አንድ የሴቴ አካል ደግሞ አለው ይሄ አበባ። ስለዚህ ሁለቱም ሴቴና የወንዴ አካል ያለው አበባ ምን ይባላል? ፐርፌክት ፍላወር ወይንም ባይሴክሹዋል ፍላወር ነው ይሄ። ፔታሉስ? ፔታሉ ደግሞ እዚህ ጋር አለ። ነጭ ፔታል አለው ዙሪያውን። በቀኝ በኩል ያለውን አበባ ደግሞ እንመልከት። እስቲ ቪዲዮን እዚህ ጋር ቆም አድርጉና እናንተ የሴቴና የወንዴ አካሉን ለመለየት ሞክሩ። ቀረብ ብለን ስንመለከት የወንድ አካል መዋቅር ያለው ወይንም የስቴመን መዋቅር ያለው ይሄ ይመስላል። ምክንያቱም ከላይ ፖለን ያቀፈ ቦርሳ የሚመስለው አንተር ይታያል። ከዛ ደግሞ አንተሩ ፊላመንት ላይ ቆሞ ነው ያለው። ስንት ስቴመን ታያላችሁ? እዚህ 1 2 3 ጋለች 4 5 6 ስለዚህ ይሄ አበባ 6 ስቴመን አለው። የሴት አካሉስ ወይንም ካርፐል ወይም ፒስትሉ ሴት አለ። ሴት አካሏ ደግሞ እዚህ መሀል ላይ አለች። ካርፐል ወይንም ፒስትል ማለት ነው።
እዚህ ጋር ይገኛል። አነስ ይላል ከስቴመኑ አነስ ይላል እና የጫፉም ሮዝ ከለር ሆኖ ይታያል ስቲግማው ማለት ነው። ከዛ ቁመቱ ደግሞ የስቲግማው የያዘው ስታይል ደግሞ ታች እንዲወርዶ ይታየናል። ከላይ ያሉትን አበባ ላይ ብናየው ይሄኛው አበባ ላይ ብናየው አነስ ብሎ መሀል ላይ ይታየናል ካርፕሉ ወይንም ፒስትሉ እዚህ ጋር። ስለዚህ ይሄም አበባ የወንድ ወይም ወንዴ አካል ወይም ስቴመን አለው፣ የሴቴ አካል ወይንም ካርፕል አለው። ስለዚህ ምን አይነት አበባ ነው? ባይሴክሹዋል ወይንም ፐርፌክት ፍላወር ይባላል። የዩኒሴክሹዋል አበባ ደግሞ ወይንም የኢምፐርፌክት ፍላወር ምሳሌ እኒህ እዚህ የምታዩት የፓፓያ አበቦች ናቸው። በግራ በኩል አንድ አይነት አበባ ነው፣ በቀኝ በኩል ደግሞ ሌላ አይነት አበባ ነው። ሁለቱም የፓፓዬ አበቦች ናቸው። እንደምታዩት በግራ በኩል ያለው አበባ በውስጡ የያዘው መዋቅር ፖለን ያቀፈውን ቦርሳ የሚመስለውን አንተር በደንብ ያስታውቃል። ስለዚህ ሁሉም እዚህ የምታዩት ስቴመኑን ነው። ፒስትል ወይንም ካርፕል ይታያቸዋል? ወይም የሴቴ አካል ይታያቸዋል? አይታይም። እዚህ መሀል ላይ ባዶ ነው፣ ምንም የለም። በሙሉ የያዘው ስቴመን ነው። ስለዚህ ይሄ የወንድ አበባ ይባላል ወይም ሜል ፍላወር ይባላል እና ዩኒሴክሹዋል ወይንም ኢምፐርፌክት ፍላወር ነው ማለት ነው። በቀኝ በኩል የምታዩት ደግሞ የፓፓዬ አበባ ሆኖ በውስጡ ግን የተለየ መዋቅር ነው። እንደሚታዩ አይደል? መሀል ላይ ነው፣ ዙሪያው ሳይሆን እንደ ግራው መሀል ላይ ከመሀል አምስት ፒስትል ወይንም ካርፕል ምንድን ነው የሴቴ አካል ማለት አምስት አሉት ይሄ አበባ። ስለዚህ ይሄ ፊሜል ፍላወር ነው ወይም የሴት አበባ፣ ዩኒሴክሹዋል ነው ወይም ኢምፐርፌክት ፍላወር ነው። በተፈጥሮ የሚገኙት አብዛኛው አንጂዮስፐርሞች ወይም አበባ ያላቸው እጽዋት ባይሴክሹዋል ናቸው። ማለትም በውስጣቸው የሴቴና የወንዴ አካል ይዘው ይገኛሉ አበቦቹ። ለምሳሌ እነ ጽጌሬዳ፣ አዲ አበባ እና የመሳሰሉት ባይሴክሹዋል ፍላወር ናቸው። የዩኒሴክሹዋል ጥሩ ምሳሌዎች ደግሞ በጣም ትላልቅ ፍሬ ያላቸው እጽዋት ናቸው። ለምሳሌ እንደነ ፓፓዬ፣ ዱባ፣ ሀብሀብ እና የመሳሰሉት። ስለዚህ በሚቀጥለው ጊዜ አበባ ስታዩ እስቲ ከፈት አድርጉና ዩኒሴክሹዋል ወይስ ባይሴክሹዋል መሆኑን ለመለየት ሞክሩ።